So everybody cancels this guy because he's a criminal of some kind, an uncharged criminal, but you charge in and sign him up. Why'd you do that? Well, you know, when you take a look, like right now, if you go to Google and you search Andrew Tate video, you're going to get all the platforms that banned him showing content from him. You're not even going to get the content from him on what he is saying. This goes to that narrative control that he was saying. It's very correct. It is completely stacked against him. You can't see what he says. You have no idea what he's talking about because you're only getting what they want you to get. And the only place he is right now to hear him is on Rumble, and you can't find it when you search for Andrew Tate video. And that's a huge problem. And what we're standing up for at Rumble is allowing people to say whatever they want, whether we disagree or agree with what they're saying. Right. And I think that's a fundamental right that we have to give to everybody in America. That is like what our democracy stands on. ከመግቢያው እንደገመታችሁት የዛሬ ቪዲዮ ስለ ራምብል ነው። አዎ ሀበን ተከስተ ከመጀመሪያው እስከ መጨረሻው ስቴፕ እንዴት እንደሚከፈት አሳየኝ ብለህ ጠይቀሃል። ነገር ግን አላሳያችሁም። ምክንያቱም እንደማንኛውም ሶሻል ሚዲያ ወይንም እንደማንኛውም ፕላትፎርም ሳይን አፑ ተመሳሳይ ነው። ፐርሰናል ኢንፎርሜሽንህን ነው የሚጠይቀ። ሶ ጀስት ፎሎ ዘ ስቴፕስ። ነገር ግን ይመስለኛል ብዙ ሰው እንደሚደነጋገረው አንተን የሚያደነጋገርህ ተመሳሳይ ነገር ነው። ወደሱ ከመግባታችን በፊት ግን ከሌሎቻችሁም ከሁላችሁም ይህን ቪዲዮ እየተመለከታችሁ ያላችሁ ሰዎች የሆነ ጥያቄ ያለኝና ኮሜንት ሴክሽን ውስጥ ብትመልሱ ትንሽ የኔን አስተሳሰብ ወይ ይደግፋል ወይ ጥለዋል ማወቅ ስለፈለግኩ ነው። ለራሴ ምን ያህል አኪሬት እንደነበርኩ። አንድሩ ቴት ከተለያዩ ሶሻል ሚዲያ ፕላትፎርሞች ባን ከመደረጉ በፊት ስለ ራምብል የምታውቁት ነገር ነበር ወይ? ሰምታችሁ ወይም አይታችሁ ወይም ፕላትፎርሙን ቪዚት አድርጋችሁ ታውቁ ነበር ወይ? ከዛም አልፎ ደግሞ ገና ለመጀመሪያ ጊዜ ኢቨን አንድሩ ቴት ባን ከተደረገ በኋላ ለመጀመሪያ ጊዜ ራምብል የሚለውን ነገር አሁን እየሰማችሁ ያላችሁትም ብትነግሩኝ ደስ ይለኛል። ሶ ይመስለኛል ብዙ ሰው ራምብል የሚለውን ነገር እየጠየቀ ያለው ገንዘብ ሊሰራበት ስለሚቻል ነው። ያው ማኔታይዜሽን ዩቲዩብ ላይ፣ ቲክቶክ ላይ እና ሌላ ቪዲዮ ፕላትፎርሞች ላይ እንዳለው ኦብቪየስሊ ራምብልም እንደዚህ አይነት ኦፖርቹኒቲዎች አሉት እና ይመስለኛል የሆነ መስፈርት የለውም ሲባል የሰማ ሰውም ይኖራል። ሚኒንግ ላይክ ዋች አወር፣ ሰብስክራይበር ሚኒመም፣ በቃ ከጀመራችሁ ቀን ጀምሮ ቪዲዮቻችሁ ማኔታይዝ ሊደረጉ ይችላሉ እና ያንን ስቴፕ ነው ብዙ ሰው የፈለገው ይመስለኛል እንጂ ሳይናፑ ተመሳሳይ ነው። ግምቴ እንደዛ ነው። አይ ሆፕ ትክክል ነኝ። መጀመሪያ ግን what is Rumble እና ምንድን ነው አሁን ካሉት ፕላትፎርሞች የሚለየው ምን እንደሆነ እኔ ያንን ለማድረግ we gotta go into research ማለት ነው። ሶ እንግባ። ሶ እዚህ ጋር ስንመጣ የራምብልን ሙሉ ኢንፎርሜሽን እናያለን ማለት ነው። እና እንደምታዩት ዌብሳይት ነው። አፕ ይኖረው ይሆናል፣ ፕሮባብሊ ይኖረዋል። ኦብቪየስሊ ኦንላይን ከሆነ ማንኛውም ዌብሳይት እንደምታውቁት there can be a web app. So Rumble is an online video platform and cloud service business. The headquarters are located in Longboat Key, Florida. Ontario, Canada. It was founded in October 2013 by Chris Pavlovsky. Okay, so አሁን እዚህ ጋር ትልቁ ጥያቄ ቅድም የጠየኳችሁ ከዚህ ኢንሲደንት ማለት ከታፕ ጂ ባን ከመደረጉ በፊት ሰምታችኋል ወይ ያልኩት እዚህ ጋር አንድ ኢምፖርታንት ነገር አለ። ዩቲዩብን ብዙዎቻችን ከድሮ ጀምሮ እናውቀዋለን። ብዙም ልዩነት የላቸውም የተከፈቱበትን ዓመተ ምህረት ከተመለከትን 2008 ነው ዩቲዩብ የተከፈተው። I think just to be sure sorry 2005 so 2005 ላይ ነው የተከፈተው። ግን እዚህ ጋር 2013 ጀምሮ የነበረ ፕላትፎርም ገና አሁን ነው እየሰማን ያለ ነው። ሞስት ላይክሊ እርግጠኛ ነኝ ሁላችሁም ትስማማላችሁ that the largest personality ይሄ ፕላትፎርም ላይ is Andrew Tate። እሱም ደግሞ አማራጭ ስላጣ ነው እንጂ he wouldn't be going ወደ ራምብል እየሄደ አይሰራም ነበር ቪዲዮ መጀመሪያ ላይ። አማራጩ መጀመሪያ ላይም ነበረው። አሁን እየሄደ ያለው ሌሎቹ ባን ስላደረጉት ነው።
ፌር አይደለም ባን መደረጉ። ነገር ግን ያው ራምብል ላይ ይሄድ ያለው አማራጭ ከማጣት ነው። ሶ በዛ ምክንያት ስለ ራምብል ብዙ ነገር እየተነሳ ነው። ራምብልም ደግሞ የሱን ባን መደረግ እንደ ፒአር እየተጠቀሙት ነው ባይነኝ እኔ ፐርሰናሊ ማለት ነው። ሶ ኤኒዌይስ ከሌላ ብዙ ነገሮች ጋር ኢንክሉዲንግ ፕሬዚደንት ትራምፕ እና እንደገና ደግሞ ሌላ በጣም ስትሬንጅ እዚህ ጋር ያየሁት ነገር For the first 7 years, content on Rumble largely consisted of viral videos and news from mainstream media sources such as videos of children and animals. Children የሚለው ፓርት ላይ ስሰማው ራሱ እኔ ብዙም ጥሩ ስሜት አልተሰማኝም። I can't say the word እዚህ ዲሞኔታይዝ ይደረጋል ቪዲዮ ግን ገብቷቸዋል ለማለት የፈለኩት ነገር ማለት ነው። So Alex Jones on InfoWars and a bunch of other video አቅራቢዎች እዚህ ላይ ያቀርቡ ነበር። So what is it like Rumble አሁን በጣም እንዲነሳሳ ያደረገው ምንድን ነው? Like I said የአንድሩ ቴት እዛ ላይ መሄዱ ነው። Is it feasible? ገንዘብ ማግኘት ትችላላችሁ ወይ ነው ጥያቄው። So እስቲ ለምን ወደ ዌብሳይቱ ሄደን አንዳንድ ቪዲዮቹ ፊት ለፊት ላይ የሰሩትንም ራሱ ያሳያል። So let's go there. ወደ ዌብሳይቱ እንሂድና እላዩ ላይ ያሉትን አንዳንድ ቪዲዮችን ስንት ገቢ እንዳስገቡ እናያለን። ያያችሁ ነው እንግዲህ ይሄ ራይት ዊንግ ምናምን ራይት ሳይድ ብሮድካስቲንግ ኔትወርክ ይላል ገና ከመግባታችን ማለት ነው። እና ቪዲዮቹ ስንት ገቢ እንደሚያገኙ አይ ቲንክ እዚህ ጋር ኦኬ አያሳይም። እዚህ ጋር ግን usually you're able to see that unless they hide it I guess የሚያሳይ ነገር ነበረው። ኦኬ እሱን ነገር አንስተውታል። ፈርስት ታይም ቼክ ሳደርገው ይሄንን ሳይት እዚህ ጋር እስካሁን ድረስ ይሄ ቪዲዮ ስንት ገቢ እንዳስገባ ያሳየ ነበረ። ፖይንት የመጣሁበት ያለውበት ፖይንት ምንድነው? ብዙ ሰው ኮንፊውዝ የሚሆነው is አፕሎድ ሰዓት ላይ ሲመጣ የሚጠይቀው ጥያቄ እና እሱ ጥያቄ ደግሞ እዚህ ጋር ነው እንደምታዩት እና ላይሰንሲንግ ነው የሚጠይቃችሁ። ላይሰንሲንግ እየጠየቀ ያለው ለምንድን ነው? ፈርስት ኦፍ ኦል ቪዲዮ ማኔጅመንት ሚኒንግ ኤክስክሉሲቭ የሆነ ላይሰንሲንግ ምን ማለት ነው? ከረምብል ውጪ ሌላ የትም ቦታ ይሄንን ቪዲዮ አፕሎድ ማድረግ አይቻልም። ሙሉንም ቪዲዮም ቀንጨቡም ቲክቶክ ላይ ለማስተዋወቅ ምናምን አይቻልም። ዳትስ አንድ የመጀመሪያው ኦፕሽን። ሁለተኛው ኦፕሽን ቪዲዮ ማኔጅመንት ከዩቲዩብ በቀር ዩቲዩብ ቻናል ላላቸው ሰዎች እንደ ሁለተኛ አማራጭ ራምብል ላይ አፕሎድ ማድረግ ለሚፈልጉ ሰዎች ማለት ነው። ለምንድን ነው ከዩቲዩብ ውጭ የተባለው? እዚህ ጋር እሱንም እንገባበታለን። ራምብል ኦንሊ ናን ኤክስክሉሲቭ ሲሚላር ቱ ዩቲዩብ ይላል እዚህ ጋር። ይሄ ምን ማለት ነው? ራምብል ላይ ብቻ ነው አፕሎድ የምታደርጉት ግን ሲሚላር ቱ ዩቲዩብ ሚኒንግ ሪያክሽን ቪዲዮ ሊሰራበት ይችላል። የተለያዩ ነገር እንደ ዩቲዩብ ስታንዳርድ ላይሰንስ ማለት ነው። ግን የራምብል መጨረሻው ደግሞ ፐርሰናል ሆኖ ሞኔታይዝ አይደረግም እና ሰርችብል አይሆንም። ይህም ማለት ነው ቪዲዮአችሁን የራሳችሁ ሃርድ ዲስክ ላይ ስቶር ማድረግ ማትፈልጉ ከሆነ እዚህ ፕላትፎርም ላይ አደርጋችሁት ከዛ በኋላ ሊንኩን ብቻ ያው አንሊስትድ እንደሚደረገው ዩቲዩብ ላይ ሼር መደረግ ይችላል በሚለው ነው። አሁን እዚህ ጋር ኤክስክሉዲንግ ዩቲዩብ የተባለው ነገር በጣም ኢንትረስቲንግ ነው ለእኔ እና what does it mean? Technically exclusive እና ራምብል ኦንሊ ብላችሁ አፕሎድ ካደረጋችሁ ያንን ቪዲዮ ከዛ በኋላ ባለቤትነት የላችሁም። እናንተ ቪዲዮን ሰርታችሁታል፣ ቀርታችኋል፣ ኤዲት አድርጋችኋል፣ ምን ብላችኋል። ከዛ በኋላ ግን የዛ ቪዲዮ ባለቤት ራምብል ራሱ ነው እንጂ እናንተ አይደላችሁ። ያንን ቪዲዮ የተለያየ ቦታ ላይ መኒ ጀነሬት ያደርጋል ብለው የሚያስቡት ቦታ ላይ አፕሎድ ያደርጉታል። ካደረጉት በኋላ ከሚያገኘው ገቢ ግማሽ ግማሽ ይካፈላሉ ከእናንተ ጋር ማለት ነው። እንደዛ ከሆነ በጣም የተደራጀ ፕላትፎርም ቢሆን ኖሮ ለምንድን ነው ዩቲዩብ ላይ የራሳቸው ቻናል ያላቸው እዚህ ጋር እንደምታዩት ማለት ነው። እና the reason is because እናንተ ማኔጅመንቱን ስትሰጧቸው የራሳችሁ ቻናል ዩቲዩብ ላይ አፕሎድ እንደማድረግ እነሱ ኦልሬዲ ማኒታይዝድ የሆነ ቻናል አላቸው which is 124,000 ሰብስክራይበር። መቼ ነው የተከፈተው? በ2014 ተከፍቶ ገና 100K ያለፈው መቼ እንደሆነ I have no idea ግን 2014 ተከፍቶ only got 124,000 ሰብስክራይበርስ ማለት ነው። ሆም ፔጁ ላይ ስንመጣ እስቲ የነሱ ፕላትፎርም ላይ አፕሎድ እያደረገ ያለ ሰው ከዛ በኋላ እነሱ ወስደው እዚህ ዩቲዩብ ላይ አፕሎድ የሚያደርጉትን ቪዲዮዎች
ማን ምን ያህል ቪው እያገኘ ከሁለት ቀን በፊት ነው ይሄ አፕሎድ የተደረገው 189 ቪው ሺህ አይደለም 189 ቪው ከሁለት ቀን በኋላ ይሄ ቪዲዮ ቀጥሎ ያለው ቪዲዮ ከሁለት ቀን በፊት አፕሎድ የተደረገ 50 ቪው ከዛ በፊት ያለው 57 ቪው ከዛ በፊት ያለው 64 ቪው let's keep going እንያቸው እስቲ ደህና ቪው ያለው እስካሁን ድረስ አላገኘም I'm gonna keep going ደህና ቪው ያለው እስካገኘ ድረስ ምን ጎር ቪዲዮስ እዚህ ቪዲዮስ ታብ by the way ብዙዎቻችሁ ቪዲዮን አጣውት ምናምን ትሉኛላችሁ ቪዲዮስ ታብ ሜል አለባችሁ ከሆም ወጣችሁ ማለት ነው so let's go ደህና ቪው ያለው ቪዲዮ እስክናገኝ ድረስ እንቀጥላለን 11 days ago ደርሰናል ያያችሁ 12 days ago 128 ኦኬ ደህና ምለው ላይክ ደህና ለ124,000 ሰብስክራይበር ላለው ቻናል ሳይሆን ጀስት አንጻራዊ 1900 ቪው ያገኘ ከ3 ሳምንት በፊት አፕሎድ የተደረገ አብዛኛው ቪዲዮቻቸው እንደምታዩት ብዙ ቪው እያገኘ አይደለም ይሄ ከራምብል ቻናሎች አንዱ ነው ብዙ ሌላዎችም አሏቸው the biggest subscriber count ያለው 1.9 million subscriber ያለው ነው and this is rumble viral የሚባለው እዚህ ጋር ቀጥታ ፖፑላር አፕሎድስ ነው ከላይ ያደረጉት probably ይሄንኛውንም እንደዛ ማድረጋቸው አይቀርም ምክንያቱም በጣም poorly የሚታዩ ቪዲዮች it's nothing new ይሄም ከ5 ዓመት በፊት አፕሎድ የተደረገው 20 ሚሊዮን ቪው ያለው ቪዲዮ አለ እና ፖፑላር ከሚለውን ነለፍና let's go to videos last few days ላይ ከ3 ሰዓት በፊት ከ4 ሰዓት በፊት ቪዲዮቹን ዝም ብላችሁ እያያችሁልኝ ማለት ነው እና ወደ ፖይንት እመጣለሁ so ወደ ፖይንት ስመጣ ዩቲዩብ ላይ አፕሎድ አንድ ቪዲዮ ስታደርጉ የዛ ቪዲዮ ባለቤት እናንተ ናችሁ የእናንተን ቪዲዮ የኔ ቻናል ላይ አፕሎድ ላድርገውና 50% ልስጣችሁ ብል ፌር አይሆንም ምክንያቱም ቪዲዮን የሰራችሁት እናንተ ናችሁ እኔ ፕላትፎርም ስላለኝ ብቻ የእናንተን ቪዲዮ አፕሎድ አድርጌ ለምንድን ነው ብር የምወስደው እና ባለፈው ጊዜም የቅዳሜው ላይቭ ላይ ይሄን ነገር አንስተናል ስራ አትፍሩ ለራምብል ቪዲዮአችሁን አሳልፋችሁ ሰጣችሁ ከምታገኙት ሰክሰስ በላይ በራሳችሁ መገንባት ትችላላችሁ በጣም አሳፋሪ ነገር ነው ይሄው ለአመት የነበሩ ቻናሎች ገና እዚህ ጋር መሆናቸው በሰብስክራይበር ግለሰቦች አሉ ከነዚህ በላይ ቪዲዮ ያላቸው at the same time ደግሞ ለፍሪደም ኦፍ ስፒች ያላቸው ክብር ደግሞ አከብርላችኋለሁ ግን እንደ ቢዝነስ ሞዴል ሌላ ገቢ የሚያመጡ ነገሮችን ለኮንቴንት ክሬተራቸው መፍጠር አለባቸው ባይ ነኝ still interested ከሆናችሁ ራምብልን ጆይን ለማድረግ that's your choice እኔ ግን there's another ሌላ ኦንላይን ቪዲዮ ፕላትፎርም አለ ወደፊት ዩቲዩብን ሪፕሌስ ሊያደርገው ይችላል ብዬ የምገምተው ነው ስለሱ እንድሰራ የምትፈልጉ ከሆነ ኮሜንት ሴክሽን ውስጥ ጻፉልኝ ላይክ ማድረግ አትርሱ እና እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ